So basically በዚህኛው ቪዲዮ ላይ 3 ሜጀር ቶፒኮችን አንስተን ነው የምናወራው በተቻለኝ መጠን ቀለል አድርጌ ላስረዳችሁ ሞክራለሁ so የመጀመሪያው what is forex ነው ከዛ ሁለተኛ ላይ የምናየው ደግሞ what is currency and what is currency pairs means የሚለውን እናያለን ሶስተኛ ላይ ደግሞ ብሮከር ምንድነው የሚለውን በደንብ እናያለን ማለት ነው በተቻለኝ መጠን ቀለል አድርግላችሁ አስባለሁ so what is forex ስንል forex ማለት foreign exchange ነው foreign exchange የሆነ ማርኬት ነው ወይም ደግሞ የሌሎችን ሀገር ከረንሲ ትገዛላችሁ መልሳችሁ መሸጥ ስራ ነው የምትሰሩት እዛው ከረንሲውን ማለት ነው so foreign exchange ማለት ነው this market is a global marketplace for exchanging national currencies forex is the largest financial market in the world so የተለያዩ ናሽናል ከረንሲዎችን ተወስዱና ከዛ በኋላ መልሳችሁ የመሸጥ ስራ ነው የምትሰሩት ማለት ነው so ሲምፕሊ በቃ ይሄ ነው ትርጉሙ ስለ ፎሬክስ ይሄን ካወቃችሁ በቂ ነው እና ላርጀስት ፋይናንሻል ማርኬት ፕሌስ እንደሆነ በአለም አቀፍ ሲታይ ካወቃችሁ ይሄኛው በቂ ነው ማንኛውም ሰው anyone can start forex just by $10 so ማንኛውም ሰው ተነስቶ በ$10 ፕሮፊታብል ትሬደር መሆን ይችላል ግን ስኪል ትሬደር መሆን አለባችሁ ይሄኛውን ለማድረግ ማለት so እኔ እንደኔ ሐሳብ ይሄኛውን ፕሮቫይድ አላደርግላችሁ ምክንያቱም ማንኛውም ትሬደር መጀመሪያ ኮርሱን ወስዶ ከዛ በኋላ በዲሞ አካውንት ለማምዶ ነው ከዛ በኋላ በሪል መኒ ትሬድ ማድረግ አለበት ብዬ አስባለሁ so መጀመሪያ ኮርሱን በደንብ ብትወስዱ የተሻለ ነው ብዬ አስባለሁ ወደ ሐሳቡ እንመለስና ሁለተኛ ላይ የምናገኘው ምንድነው what is currency የሚለው ነው so what is currency የሚለው ስናይ there are 8 major currencies in the forex market so በፎሬክስ ማርኬት ውስጥ ቀጥታ ሲገቡ 8 ሜጀር ከረንሲዎችን ነው የምታገኙት ማለት ነው ከነዚህ 8 ሜጀር ከረንሲዎች ደግሞ the USA dollar is the reserved dollar of the world so በዚህ ማርኬት ላይም ሆነ በዓለም አቀፍም ሲታይ የዩኤስኤ ዶላር ምንድነው ሪዘርቭድ የሆነ ከረንሲ ነው የሚለውን በደንብ መያዝ ይጠበቅባቸዋል እዚህ ጋር ስማቸውን ጥፌላችኋለሁ ዩኤስኤ ዶላር አለ ጃፓኒስ የን አለ ስዊስ ፍራንስ አለ ኒውዚላንድ አለ ካናዲያን ዶላር አውስትራሊያን ዶላር ግሬት ብሪቴን ፓውንድ ዩሮ ስለዚህ በዋናነት እንድትይዙልኝ የምፈልገው እኔ እዚህ ጋር ነው እነዚህ ሲምቦሎች በጣም አስፈላጊ ናቸው ቀጣ ሜታትሬደር 5 ላይ በገቡ የምታገኙት እነዚህ ስሞች ሳይሆን እነዚህ ሲምቦሎች ነው ስለዚህ ሲምቦሎቹን ነው የምታገኙት ስላችሁ ለምሳሌ ሜታትሬደር 5 ላይ እንግባና ላሳያችሁ ሜታትሬደር 5ን ቀጣ ሲገቡ ኮት ላይ ስትገቡ እዚህ ጋር ታች መታገኙት ይወላችሁ ዩሮ ዩኤስዲ ጂቢፒ ዩኤስዲ ዩኤስዲ ኤስኤችኤፍ ስለዚህ እንዳለ መታገኙት በመንድነው ኮት ተደርገው ነው ማለት ነው ስለዚህ የእያንዳንዱን ሲምቦል መያዝ ይጠበቅባችኋል ምክንያቱም ትሬደር ከሆናችሁ ግዴታ ስለሚጠበቅባችሁ ነው ይሄ ዜን እነዚህ 8 ሜጀር ከረንሲዎች ደግሞ በሶስት ካታጎሪዎች እናገኛቸዋለን ሶ እነዚህ 8 ሜጀር ከረንሲዎችን ምን እናደርጋቸዋለን ሶስት ካታጎሪዎች እንመድባቸዋለን ሶ እነዚህ ካታጎሪዎች እነማን ናቸው አንደኛ ላይ የምናገኘው ሜጀር ካታጎሪ የሚባለው ነው ሁለተኛ ላይ ማይነር አለ ሶስተኛ ላይ ኤክሶቲክ አለ ስለዚህ እስቲ ምንድናቸው ቢሄቪየራቸው እና ምንድነው ፕሮፐርቲያቸው የሚለውን በደንብ እንይስቲ ሶ ሜጀር ላይ ስንገባ ምን እንደምናገኘው the major currency pair are some of the most popular currencies combination in the forex market so በብዛት የሚይዘው እዚህ ሜጀር ውስጥ የሚገቡት ከረንሲዎች ምንድናቸው ፖፑላር የሆኑ ከረንሲዎች ናቸው በጣም ብዙ ሰዎች የሚገለገሉባቸውና ቮላታይል የሆኑ ከረንሲዎች ምን ይባላሉ ሜጀር ከረንሲ ውስጥ የሚመደቡ ከረንሲዎች ናቸው ብለን እንጠራቸዋለን ማለት በብዛት ደግሞ በቀላሉ ለመያዝ እንዲቻላችሁ በውስጣቸው በብዛት ምን ይዛሉ ዩኤስ ዶላርን የሚይዙ ናቸው ለምሳሌ ዩሮ ዩኤስዲ ጂቢፒ ዩኤስዲ ጂፒአይ የሚባሉት ምን ውስጥ ይመደባሉ ሜጀር ውስጥ ይመደባሉ የሚለውን እንዳትረሱ ማለት ሁለተኛ ላይ ደግሞ የምናገኘው ምንድነው ማይነር ውስጥ የሚገቡት እነማን ናቸው የሚባለውን እስቲ ነው ማይነር ከረንሲስ pairs also known as cross currency pairs so ማይነር ውስጥ ደግሞ የምንላቸው እነዚህ ክሮስ ከረንሲ ፔር ብለን በሌላ ስማቸው እናገኛቸዋለን ማለት ነው so are pairs that do not include the USA dollar but do include at least one of the world's other 3 major currencies so ከዩኤስኤ ዶላር ውጪ ቢያንስ at least 3 ሜጀር ከረንሲዎችን ከነዚህ ውስጥ ሶስቱን ዩኤስኤ ዶላር ማስገባት አይችሉም ግን ከነዚህ ውስጥ ዩሮ ጂፒፒ ጂፒዋይን መጠቀም የሚችሉ ከሆነ ማይነር ውስጥ እንከታቸዋለን ማለት እንችላለን ለምሳሌ ጂፒቢ ጂፒዋይ ዩሮ ጂፒዋይ እና ሌሎችም መጥቀስ ይቻላል ኢንተርኔት ላይ እየገባችሁ እናንተ ሪሰርች አድርጉ እኔ ቤዚክ የሆኑ ኮንሰፕቶች ስለሆነ የምሰጣችሁ እዚህ ላይ ኤክሶቲክ ጋር ደግሞ ስትሄዱ ዲቨሎፒንግ ካንትሪዎች የሚጠቀሙባቸው ላይክ አፍሪካ ኢንዲያ የሚባሉ ሀገራቶች የሚጠቀሙባቸው ናቸው ቤዚክሊ ማለት ነው ሶ እነማን ናቸው
ኮታቸው እንዴት ነው የሚጻፈው ፔራቸው እንዴት ነው የሚጻፈው ካለን USD ዛያር ለምሳሌ USD ዛያር ማለት US ዶላር to South Africa rand ማለት ነው US INR ወይም ደግሞ ኢንዲያ ሩፒ ከUS ጋር ሲጣመር ያለውን ቁርኝነት እዚሁ ኤክሶቲክ ውስጥ የሚመደብ ውስጥ ነው ማለት ነው ሶ በቀጣይ ምን የምናገኘው what does currency pair means currency pair ምንድነው currency pair እንዲባል የሚያስፈልገው የሚለው እስቲ ባህሪያቶች ነው a currency pair is a quotation of two different currencies with the value of one currency being quoted against the other so currency pair ምን ማለት ነው ሁለት ከረንሲዎች አንዱን ኮትድ አድርጎ የሚሄድበት ሂደት ሲፈጠር currency pair ወይም ደግሞ currency quote ብለን እንጠራዋለን ማለት the first listed currency of the pair is called the base currency so first listed ላይ ያለው ምንድነው የምንለው base currency ብለን እንጠራዋለን እዚህ ጋር እንደምታዩት ማለት ሁለተኛ ላይ ደግሞ የምናገኘው quote currency ብለን የምንጠራው ነው ማለት ነው ሶ ለምሳሌ pair ምንድነው ስንል ይሄ ነው pair ማለት ዩሮ USD ሁለት ናሽናል ከረንሲዎችን አንድ ላይ የያዘ የተጣመረ ፔር ብለን እንጠራዋለን ማለት ለምሳሌ ምንድነው እዚህ ጋር የሚለን ዋና እንድትይዙልኝ የምፈልገው ኮንሰፕቱ ምንድነው ዩሮ USD ሲል ዩሮ ምንድነው ፈርስት ኮትድ የሆነ ከረንሲ ነው ስለዚህ ፈርስት ላይ የመጣ ከረንሲ ሁሉ ምን ይባላል አለን እዚህ ጋር ቤዝ ከረንሲ ይባላል ሁለተኛ ላይ ደግሞ ሲመጣ ምንድነው አለን ኮት ከረንሲ ነው ብለን ጠርተናል ስለዚህ ዩሮ is called base currency ደግሞ ምንለው ነው የምንገዛው ከረንሲ ነው ባይንግ ከረንሲ እንለዋለን USD ደግሞ ምንድነው ኮት ከረንሲ ነው ስለዚህ ይሄኛው ደግሞ ምንም እናደርገው ነው የምንሸጠው ከረንሲ ነው የሚለውን ያዙልኝ so the first currency is base currency the second currency is quote currency ይሄን ከተረዳችሁልኝ ምንድነው የምናደርገው what is quote price እንዴ ነው የምታነቡት MetaTrader 5 ላይ ሲገቡ እንደዚህ ነው የሚያስቀምጥላችሁ ዩሮ USD እና 1.1775 ይለናል ስለዚህ ምን ለማለት ፈልጎ ነው ይሄን ስንል ዩሮ USD 1.1775 ማለት አንድ ዩሮ በዚህ ገበያ ላይ እየተሸጠ ያለው በ1.17754 USD ዶላር ነው ገበያው ይሄንን ይመስላል እና እዚህ ማርኬት ላይ ከገባችሁ በዚህ ያህል US ዶላር ነው መግዛት የምትችሉት አንዱን ዩሮ እያላችሁ ነው ሲምፕሊ ማለት ነው ስለዚህ ኤግዛምፕል ቱ ነው USD JPY ላይ ስትሄዱ 105.8 ይላችኋል ስለዚህ ይሄ ምን ለማለት ፈልጎ ነው አንድ US ዶላር እየተሸጠ ያለው በዚህ ሰዓት ላይ በ108.85 JPY ነው እያላችሁ ነው ሲምፕሊ ማለት ነው ስለዚህ ይሄኛው በዚህ ኮት ፕራይስ እንዴት እንደምታነቡ ካስረዳዋችሁ ወደ ብሮከር እንሂድ ብሮከር ጋር ስትሄዱ ብሮከር ምን ማለት ነው ካላችሁ ደላላ ማለት ነው so a forex broker is a financial service company that provides the traders access to platform for buying and selling foreign currency በፕላትፎርሙ ላይ እንድንገዛና እንድንሸጥ የሚያደርገን ደላላ ምን ይባላል ብሮከር ተብሎ ይጠራል ማለት ነው በጣም ብዙ ብሮከሮች አሉ የትኛው ብሮከር መጠቀም እንዳለባችሁ የትኛው ብሮከር አሪፍ የሆነ ስፕሬድ እና ኖርማል ኮሚሽን እንዳለው በደንብ አስረዳችኋለሁ ኔክስት ቪዲዮ ላይ ብሮከሮች ቀጥታ አካውንት ነው የምከፍቱባቸው ከዛ በኋላ ከሜታትሬደር 5 ጋር ነው የሚገናኘው ያ አካውንት ከዛ በኋላ ፕሮፊት ከሰራችሁ በኋላ ከዚህ ከብሮከራችሁ ነው ወደ ባይናንስ ኤክስቼንጅ የምታደርጉት ማለት ኤክስቼንጅ ካደረጋችሁ በኋላ እዛ ላይ ነው ያገኛችሁትን ፕሮፊት ሸጣችሁ ወደ ብር መቀየሩት ማለት ነው ሶ ሲምፕሊ ብሮከር ቻርጅ ያረጋናል ኮሚሽን እነዛን ቻርጅ ኮሚሽኖች ደግሞ እንዴት እንደምትሰሯቸውና እንዴት እንደምታሰሏቸው በቀጣይ ቪዲዮ አስረዳችኋለሁ for now it's peace out